ምህላ ማለት ሰዎች የልቦናቸውን ፍላጎት የሚመኙትን ነገር ወደ አምላካቸው ወደ እግዚአብሔር በጸሎት የሚያስተላልፉበት ነው። በሀገር ላይ መከራ ሲመጣ አባቶቻችን ወደ እግዚአብሔር ጮኸው ጠላቶቻቸውን አቸንፈው እነሱ በሰላም እንዲኖሩ ሆነዋል። ይሄም ደግሞ ለኛ አብነት የሚሆነን ንጉስ እስቀያስ ነው። የፋርስ ንጉስ ሰናክሬም መጥቶ ኢየሩሳሌም በከበባት ጊዜ ወደ እግዚአብሔር ጸለየ ነው የሚለው። ወደ እግዚአብሔር ሲጸልይ አንድ ነገር ወደሱ መጣ። ምን የሚል ነበር? ረዳአ ለዛቲ ሀገር በእንድ ወአድህና በእንታየ ወበእንተ ዳዊት ቁሌ ሰለኔ ሰለ ዳዊት ሰለ ባራየ ሰለ ዳዊት ስል ይቺን ከተማ ረዳታለሁ ወይም እታደጋታለሁ ብሎ ለሕዝቅያስ ነግሮታል። ይሄም የእግዚአብሔር ቃል የማይታበል ስለሆነ ምድር ሰማይ ያልፋል ቃሉ ግን አያልፍም። ወዲያውኑ ያ ሰናክሬም ኢየሩሳሌም መጥቶ ሊያቃጥል ሊዘርፍ ህዝቦቿንም መርኮ ለመውሰድ መጥቶ አስቦ ሰራዊቱም ይሄ የማይባል ከ185000 የሚበዛ ሰራዊት አመጥቶ ነበር። በእግዚአብሔር ቸርነት በሕዝቅያስ ጸሎት ስለነ ዳዊት ስል ሰላለፉት። በዛን ወቅት ዳዊት ሙቷል ግን ስለ ዳዊት ስል ሰለኔም ስል ይቺን ከተማ አሳልፍ ያልሰጥም ብሎ ለሕዝቅያስ ነግሮት ነበር። ያ ጦር ሳይመዘዝበት በአንድ ጊዜ 185 ሰራዊት አልቆ ተገኝቷል። ትንቢተ ኢሳይያስ 37 ከቁጥር 35 እናገኘዋለን። እንደዚህም ሁሉ በመጽሐፍ ቅዱስ አሁንም ትንቢተ ኢዩኤል ምንድነው የሚል ጾምን ቀድሱ ጉባኤውንም አውጁ ሽማግሌዎችና በምድር የሚኖሩ ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ተሰብሰቡ ወደ እግዚአብሔርም ጩሁ ይላል። ይሄ ጩኸት ደግሞ መልስ ስለሚያስገኝ ተሰባስበን ጎንደር ባለው ችግር ሀገሪቱን ሰላም እንዲያደርግልን ሁሉም ትልቁም ትንሹም ህፃኑም ካህናቱም ዲያቆናቱም ጸልየናል። በደርግ ጊዜ ተቋረጠ ይመስለኛል። ከዛ በፊት ግን በኃይለ ሥላሴ ሁሉ የነበረ ነው መህላው እና አንዳንድ ችግር በሚመጣ ደርግ ጦርነት በሚመጣ ጊዜ ደግሞ የበለጠ ህዝቡ በብዛት እየተሰበሰበ የማይቋረጥበት ጊዜ ረጅም ጊዜ አለው። ከዛ ደግሞ ችግር በሆነበት ሰዓት ደግሞ ብዛት ሰው በብዛት እየመጣ እየተሰበሰበ መህላው ይደረሳል። ጎንደር ሲመሰረት በጸሎት ነው። አጼ ፋሲል አባታቸው በመከራ በገጠማቸው ጊዜ ማህበረ ሥላሴ ያሉትን አባቶች፣ ዋልድባ የነበሩትን አባቶች፣ ጮይ ገዳም የነበሩትን አባቶች አባታቸው ቢታመምባቸው የካቶሊክን እምነት ተቀብለው ቢታመምባቸው እነዛን አባቶች አመተው ጸልየው እንደነበረው እንዲሆኑ ሆነዋል። እንደገና ጎንደር ሲመሰርቱ ደግሞ እሳቱም ነብሩም አንበሳውም የተለያየ መከራ ሲመጣባቸው ሰባቱን አብያተ ክርስቲያን እየጸለዩ በራእይ እያዩ ይሄን ተከለ እያሉ እንዲተክሉ ሆነዋል። ይሄ ምንድነው? ጸሎት ነው። ከዛ በሚቀጥል ደግሞ ጎንደር ላይ በጣም እባብና ጊንጥ አስቸጋሪ ነው። ጅብ አስቸጋሪ ነበር። ይሄን ደግሞ አባ አብይ የሚባሉ ትልቅ አባት ጽላታቸው ተቀርጾ አሁን አብይ ጊዜ ጎንደር ይገኛሉ። ጽላታቸው እሳቸው ጎንደር ላይ መከራ እንዳይገጥመው ጅብ በከተማው እንዳይገባ እባብ ነድፎ እንዳይገል ግንጥ ነድፎ እንዳይገል በጸለዩ ጸሎት ልመናቸውን እግዚአብሔር ተቀብሎላቸው እስከ ዛሬ ድረስ ጎንደር ላይ ጅብ ጮሆ አያውቅም፣ ግንጥም ነድፎ ገሎ አያውቅም። ይህ ቦታ ደመ ሰማዕታት ያረፈበት ቦታ ነው እና በ1616 ጀምሮ እስከ 1995 ባሉበት በኢንተርቫል በየጊዜው በሚነሱ ክፉ ሰዎች መጥፎ መንፈስ ባላቸው ሰዎች ሰማዕትነት የከፈሉበት ቦታ ነው። እንደውም ዋናው ይሄ ኩራተ ርዕሱ እዛ እንደምታዩት አውጥተን የምንጸልይበት ሴንተር ቦታ የነዚህ የሰማዕታት አጽም ያረፈበት ቦታ ነው። ስለዚህ በአጼ ሱስንዮስ ጀምሮ ሃይማኖትን አጽንተው አበርትተው ያሉ ሰዎችን የሚቃወም መንፈስ በተለያዩ ሰዎች ላይ አድሮ
ለሰማዕትነት እነሱ የሚጠቀሙበት ሰማዕታቱ የሚጠቀሙበት እነሱ ግን ክፎች ደግሞ የሚጎዱበት ነገር የተዘገበት ስለሆነ ያንን መሰረት ተደርጎ የሚጸለይበት ምክንያት ይሄ ነው ቦታው የተመረጠው በቃ ደመ ሰማዕታት ነው ይሄ ሰማዕታት አጽም ያረፈበት ቦታ ነው በመንፈስ እነሱም ከኛ ጋራ ሆነው ይሄንን ጸሎታችን ያሳርጋሉ ወደ እግዚአብሔር ያቀርባሉ ብለን እናስባለን ቃል ኪዳን ተሰጥቷል ቦታው ቃል ኪዳን የተሰጠው ምንድነው ብዙ ሰማዕታቶች በዚህ ቦታ ላይ ሰማዕታት አጼ ሱስንዮስ ግዜ ሰማዕትነት የተቀበሉበት ቦታ ስለሆነ በዚህ ቦታ ላይ መላ ሳይቆረጥ ይደረሳል በየወሩ የሚደረገው በዓለ ስቅለት ድረስ ባለው ሳምንት ከዛ በፊት ባለው ሲደረግ ነበር ከዛ በኋላ ያው በዚህ በበዓለ 50ው ቀርቶ ግንቦት አንዴ ተጀመረ አሁን እንግዲህ ሙሉ 6 ወር ሊሞላው ያ 10 13 ቀን ልዩነት ነው ያለው ይሄንን የተለየ ያደረገው አሁን ያለንበት ጊዜ በጣም አስጨናቂ አስቸጋሪ በአለምም የኢትዮጵያን ተታወቀበት የነበረውን ግጽታ የለወጠ በቃ ሰይጣናዊ መንፈስ የነገሰበት ስለሆነ ይሄንን ለማራቅ ሲል ሰው በጠዋት እየተነሳ ከስራው በፊት ዛሬ እንደውም የሰው ቁጥር እናንተ በመጣችሁበት ጊዜ አነስ ያለው ዛሬ አባታችን ያቡና አረጋዊ አመታዊ በዓል ክብረ በዓል ስለሆነ ሁለት ቦታ ላይ ታቦተ ህግ ወጥቶ ክብረ በዓል ስላለ ህዝቡ ወደዛ ተከፋፍሎ ነው በበርካታው ኔታ ነው ህዝቡን የሚያደርገውና በአጠቃላይ መላ እንግዲህ ጸሎት ነውና ወደ እግዚአብሔር የምንለምንበት ኔታ ነው ያለው ለጎንደር ብቻ ሳይሆን ጎንደር የሚጸልየው ለሀገር ነው ለምን ጸልዩ በእንተ ሀገር ጸልዩ በእንተ ሰላም ነው ሚል የክርስትና መርሃችን ራሱ ጸሎት የሚጸልየው ለዓለም ሁሉ ነው ለአንዲት ክልል ለአንዲት ቦታ ብቻ አይደለም ለአንዲት ክልል ለአንዲት ቦታ ቢሆን ኖሮ በተወሰነ ጊዜ እዚያ አካባቢ ላይ ያለው መረጋጋት እስካለ ድረስ አይቀጥልም ነበር ግን በደቡብም በምዕራብም በሰሜንም በምስራቅም ያለው ሁሉ ችግር የሁሉ ችግር ስለሆነ እንኳንስ በእምነቱ ላሉ በእምነቱም ለሌሉ ለሰው ዘር በሙሉ ነው የሚጸልየው የምንጸልይበት ደግሞ ሳናቋርጥ የምንጸልየው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ በሁሉ አመስግኑ ይላልና ለሚደረግልን ነገር ደረጃ ያወጣን እቺ ያቺ ይሄ ትልቅ ትንሽ ሳንል እናመሰግናለን በአርያው በአምሳሉ የፈጠረው ፍጡር እጁ ሲቆረጥ እግሩ ሲቆረጥ አይኑ ሲወጣ ሰው ሆኖ ይሄን ነገር ሲደረግ ህፃናት ነፍሰ ጥሮዎች ሲሰደዱ ይሄን ሁሉ እግዚአብሔር ያውቃል ነገር ግን ይሄ እንግዲህ ያጣታችን ጽጓ ሞልቶ ከዚህ ደርሰናል አሁንም ተመልሰን እስራኤል ሲበድሉ ያለቅሳሉ እግዚአብሔር እንደገና ደግሞ በቃ ይላቸዋል አሁንም ኢትዮጵያውያን በብሔር በሀገር በዘረኝነት በጎጠኝነት ተከፋፍለን ይሄ መከራ መጥቶብናል የወንድማማች ጠብ ነው ከሀገራችንም አልፈን ለዓለም ሁሉ ላሉ ነው በአራቱም ማዕዘን አይታችሁት እንደሆነ ጸሎቱ አራት መልቶ መህላ ነው የሚደርሰው በአራቱም አቅጣጫ ነው ይህ ማለት በየትኛውም አቅጣጫ በአራቱም አቅጣጫ የሚመጣውን መጥፎ መንፈስ እንዲርቅልን የምናደርግበት መንገድ ነው ስለዚህ ስንጸልይ ለሁሉ ሁሉም ነው ምንጸልየው ለመጣብን ነገር በእኛም አካባቢውን በሌላ ቦታ ሁሉ ያለው ይህ ሰይጣናዊ መንፈስ ይርኩስ መንፈስ የሚመራው እንቅስቃሴ እስኪቆም ድረስ ያለማቋረጥ ይጸልያል ወደ ጸኑ ስንመለከት እኮ ክርስቶስ ሰምራ 12 ዓመት ጸልያለች የምትፈልገው ነገር እስካልተፈጸመ ድረስ አሳ እየተመላለሰባት እስከ 12 ዓመት ቆይታለች እና አቡነ ገብረ መንፈስ ቅዱስን ስንመለከት እስከ 10 ዓመት ከዛም በላይ ተክለ ሃይማኖት ኢትዮጵያ ጦር ነበር በይኩኑ አምላክ መቶሎም የሚባለው ቢያናስ ጋር ነበር እሳቸው ደግሞ 7 ዓመት ባንድ እግራቸው ቆሞ ጸልየዋል ኢትዮጵያ እረፍት እንድታገኝ ስለዚህ እኛ እረፍት እስካላገኘን ድረስ አሁንም ጎንደር ምላው አቆም ኢትዮጵያ እንደ ጎንደር ሆኖ ሁሉም ከተማ ሙስሊሙም በሙስሊሙ ፕሮቴስታንቱም በፕሮቴስታንቱ የሳምንት የሶስት ቀን አዋጅ አይደለም እግዚአብሔር በቃችሁ እስከሚለን ድረስ ማልቀስ ያስፈልገናል አንድ ህፃን እናቱ ምግብ ጠይቆ አልሰጥም ብትለው ሁሉ በቃ ጨምሮ የሚጮህ ከሆነ ያንን ቢያለችውን ምግብ ተሰጣዋለች
ስለዚህ ያንን ህፃን እናቲቱ እንደገና ጮቱን አይታ የጮቱን ድምጽ ሰምታ እንደገና ሁሊናዋ አይችልስል የለም ያለችውን እምትሰጥ ከሆነ ፍጥረን ሳንለው ያስገኝን አምላክ ስንጮህበት አይሰጥም ማለት ነው። ሀዛ የማቴዎስ ወንጌላን እናንተ እኮ ነው የሚል እናንተ ጸልዩ ወርጉዱ ይከፈትላችኋል ካለው ላይ እናንተ ልጃችሁ ዳቦ ቢለምናችሁ ድንጋይ ትሰጣላችሁ? አሳ ቢለምናችሁ ጊንጥ ትሰጣላችሁ? እያለ በማቴዎስ ወንጌል ምዕራፍ 7 ላይ ይናገራል። እናንተ ክፎች ስትሆኑ ይሄን ስታውቁ ለልጃችሁ ድንጋይ ስለ ዳቦ ስትለ ድንጋይ አትሰጡም። ዳቦውን ዋና ውስጧን ጊንጥ ስላችሁ እንቁላሏን ወአውታችሁ ነው የምትሰጡ። ስለዚህ እናንተ ጨካኝ ስትሆኑ ይሄን ስታደርጉ እኔ ለፈጠርኩት እኔ አባታችሁ ሰማያዊ አባታችሁማ ከዚህ የበለጠ አላደረግላችሁም ነው ይላል። ስለዚህ አሁን እኛ የጎደለን አሁንም ጩኸት አንሷል። በቃ እስከሚለን ድረስ ከተሰራዊት እንደተባለ ሁሉ ከተለጸሎት ሊባል ይገባል። ኢየሩሳሌም ሰላም የሆነች የስቀያስ አዋጅ ነው። ነነዌ የሜዳነች የንጉሱ አዋጅ ነው። ከተሰራዊት ሲባል ከተት ለእግዚአብሔር ጾም ልክ ነነዌ የንጉሱ አይደል? 3 ቀን ጸልዮ ከተት ያለው እኮ ንጉሱ ነው። ስቀያስም ንጉሱ ነው ከተት ለጸሎት ያለ። ስለዚህ አሁንም መንግስታት የክልላል መንግስታት የፌደራል መንግስት ሁሉም ሰው እግዚአብሔር ንጉስ በብዛ ሰራዊቱ ስለሆነ ሁነሱን ያስቀመጠ እግዚአብሔር ስለሆነ ስለዚህ ወደ አስቀመጣቸው ወደ እግዚአብሔር እነሱም ሊያለቅሱ ህዝቡም ሊያስለቅሱ ያስፈልጋል። እንደ ወረፍት ተደርጎ ደሞ ብንጀምር የሚል ሐሳብ ሲቀርብላቸው መመናናቸው ራሳቸው አይሆንም ምን ይዘን ነው ባራቱ ማዘን እኛ ጋር ስላልመጣ ነው ወይ ባራቱ ማዘን ሰዓት እየነደደ ነው። ስለዚህ እግዚአብሔር እቺም እንትን አገር ሰላም እስኪያረጋት ድረስ ልመናችን ሰምቶ በአይናችን የምናየው በልቦናችን ሁሉ የምናጠረው የተለየ ነገር እስኪመጣ ድረስ መህላችንን አናቆም በማለቱ ዛሬ አሁን 14 ነው የመህላ መፈጸሚያ ነበር ግን ነገም እንቀጥላለን ይቀጥላል ማለት ነው። ስለዚህ መልስ እስከናገኝ አገር ሰላም እስክትሆን ድረስ ነው የሚያመርተው ገበሬ ወደ ጦር ሜዳ ይሄድ እኛ ከዚህን ደግሞ ለምን አናለክስም የሚል እንዲቀጥል ተደረገ። በሐምሌ 7 እስከ ሐምሌ 7 ዶ ነበር አሁንም ይቀጥል ተባለ። ሐምሌ አለቀ። ነሐሴ ላይ ደግሞ ውዳሴ ትርጉም ነበር። ውዳሴ ትርጉም አይመቻችም ተባለ። በፍጹም አሁንም የአራት ወር እስከሚሞላ ድረስ አሁን ማቋረጥ የለብንም። ትርጉሙ እንሰማለን መጨረሻ ላይ። አሁን ጸሎተ መላው መቀጠል ተባለበት ተባለ። አሁንም ቀጠለ። አሁን ጳጉሜ አውጅ ታውጆች አሁን የሲኖዶስ ሳምንት እንደተታወጀ አለቀ። ጎንደር አሁን ማቆም የለበትም ተባለ። አራት ወር አሁንም አራት ወሩ ሲያልቅ ደግሞ አሁንም ጦርነቱ አላቆመም። ስለዚህ የኢትዮጵያ ጦርነት እስከሚያቆም ድረስ አሁን መተኛት ማንቀላፈት የለብንም ይቀጥላል ተባለ። አሁንም እየቀጠለ ይገኛል። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ስለ መስቀል ስለ ጸሎት ሲናገር መስቀል ጸሎት ለክርስቲያን አጥሩ ነው ይላል። ሰው ቤቱ ሌባ እንዳይገባበት አጥሩን ይቆልፋል። ቤቱን መኖሪያ ቤቱንም ዘግቶ ይተኛል። ምንም በአገሩ በከተማው ነፃ ነው ምንም አይነት ሌባ እንኳን የለም ቢባል ቤቱን ክፍት አድርጎ የሚተኛ ሰው የለም። ልክ እንደዛ ሁሉ በህይወቱ በልቦና ውስጥ የማይተኛ የማያርፍ የማያንቀላፋ ጠላት አለብን ሰይጣን። ስለዚህ ይህ ሰይጣን እስካለ ድረስ አጥር የሚሆነውን ወደኛ ህይወት እንዳይገባ የሚያደርገውን ምህላ ጸሎት ማድረሳችንን አናቆም። ማንኛውም በእምነትም ቢለያይ በማንም ይለያይ መጀመሪያ አዳም ነው ኋላም የያፌት የካም የሴት ነው። ከዚህ ትውልድ የወጣ ትውልድ ስለሌለ አሁንም እሱን ያስገኘን ይህችን ሀገር ጠብቋት የሚኖር እግዚአብሔር ስለሆነ አጥሯ ቅጥሯ እግዚአብሔር ስለሆነ እንደ ኢየሩሳሌም ኃይላችንም ጉልበታችንም እግዚአብሔር ስለሆነ ወደ እግዚአብሔር ሁሉም ሰው ልናለቅስ ይገባናል። ከውጭ እስከ ውጭ አድማ አሁን ያደርጋል። በውጭ ያለው የኢትዮጵያ እንትን በየእንትኑ ይወለደ ጾም ማወጅ አለበት። አድማም ይሆነው አድማ ማድረግ ያለበት ወደ እግዚአብሔር ለመግባት አድማችን ወደ እግዚአብሔር ይሁን። ይሄ ካልሆነ ግን አሁንም መከራው ሊቀጥል ይችላል። ጸሎት የመጣን ችግር ያስቀራል። እግዚአብሔር ጠብቆን አሁንም ከኮረመን ሰላም ነን። አሁንም ካለው ሁኔታ ወገኖቻችን እየወደሙ ወገኖቻችን እየተሰደዱ ወደ ወገኖቻችን እንደ ቅጠል እየረገፉ ጎንደር ግን የተመሰገነ ነውን ዳሩን እሳት መሃሉ አገነት ሆናን አሁንም ሰላም ነን። ይሄ የሆነው ደግሞ ጸሎት ነው። የአባቶቻችን ጸሎት የአባቶቻችን ልቅሶ እንባ
እንባ ደግሞ እንደ ጦር እንደ አጥር ሆኖን ጠብቆን አሁን ከተማይቱ በሰላም ትገኛለች። ባይን ያየሁት በጸሎት ድርቅ አጋጠመን በአካባቢያችን ወደ 7 ደብር አገር ሚሆን ዝናብ ሳይዘንብ ቀረ። ስካምሌ ስላሴ ድረስ ዝናብ አልዘነበም ነበር። ሚያዚያ ግንቦት ሰኔ ሳይዘን ስካምሌ ስላሴ ድረስ ዝናብ ሳይዘን የሐምሌ ስላሴ ለት ምህላ ተደርጎ የመጀመሪያው ሰው የመጨረሻውን በር ሲረግጥ ነው ዝናቡ የዘነበው። በዛን አመት ከሐምሌ ስላሴ በኋላ የዘነበው ዝናብ ከፍተኛ ምርት የተመረተበት አመት ነበር። ሁሉም ከሊቅ እስከ ደቂቅ መጮህ አለበት። ወደ እግዚአብሔር ቤት መቅረብ አለበት። ሁሉን ነገር ትቶ ዘረኝነትን ጎጠኝነትን ለትቶ ልክ አብርሃም አሁን አብርሃም የብዙዎች አባት ነው፣ የሙስሊሙም አባት ነው፣ የክርስቲያኑም አባት ነው። አብርሃም ሲጠራ ምንድነው የተባለ? ጻ እምብሔርከ ወተፈለጥ ማዝማዲከ። ጻ እምብሔር ከምትፍለው ነገር እኔ ከልቦና ሁልጊዜ ትወጣለች ትወርዳለች። ወአወርሰከ ዘትሁዝ አሊበ ወመአረ። ከዚህ ከብሔር ከሚለው ውጣና ማአርና ወተትን ወደምታፈሰው ቦታ ወስዳለሁ አለ። ያችን ሐሊብና ማአርን የምታፈሰውን ሀገር ለማግኔት መጀመሪያ ምን ማድረግ ነበርበት? ከብሔር መውጣት። አሁንም ኢትዮጵያ ከዚህ መከራ ለመውጣት ከታሰበ ከብሔር መውጣት አለበት። ይሄ ጠባባ ተሳብንቱ የሁሉም ሰው እንግዲህ አብርሃም የአይዛብም የክርስቲያንም የሙስሊም የሁሉ አባት ነው አብርሃም። አብርሃም ግን ምንድነው የተባለ? ከብሔር ውጣ ነው የተባለ። ምን ለማግኔት? ወተት የምታፈሰው ነገር ጥሩ ህይወት ምንኖር ከሆነ መልካም ህይወት ምንኖር ከሆነ ከዚህ ከብሔር መውጣት አለብን። ሆዳችን በብሔር ተከፋፍለን በዘርኝነት ተከፋፍለን በቋንቋ ተከፋፍለን ቋንቋቆ እግዚአብሔር ሰጥቷል 72ቱን ሐዋርያት በየቋንቋው በየነገዱ እንዲያስተምሩ አዟል። ይሄ ኃጢያት አይደለም፣ ኃጢያት አይደለም። መጀመሪያ መጣጡ በኃጢያት ነው፣ ኋላ ግን ለሐዋርያት ክብሩ ነው። ዛሬም ቋንቋ ሊያጣለን ሊያጋለን ያለያየን ሊያሳድደን አይችልም። ቋንቋ እግዚአብሔር ያከበረው እሱም ዳክብሮ ደግሞ ሐዋርያትን በሙሉ በየብሔሩ ገብተው በየቋንቋው ገብተው እንዲያስተምሩ አድርጓል። የተጣላ እንዲታረቅ ተደርጎ ቢቻል ሌላው ሀገር በአዋጅ ነው በሙሉ እንዲወጣ ሆኖ ቢመለስ የማስቀ አንድ ጊዜ ማስቆም እንትናል። ግን ግማሹ እየተጣላ ግማሹን ትብያለ ቢሆን ያው ፍጥነት የለውም የማስቆም አይደል። ምክንያቱም ግማሹ ኃጢያት እየሰራ ነው፣ እየጨፈረ ነው። ግማሹ ነፍስ እያጠፋ ነው። አሁንም በወሎ የሚደረገው በመተከል የሚደረገው በወለጋ የሚደረገው በሁሉም በኢትዮጵያ የሚደረገው ደም የሚያፈሰውን ነገር እግዚአብሔር በቃችሁ ይበለን። ይሄን ክፋታችን ተንኮላችን አይቶ ነውና ክፋታችን ተንኮላችን ዘረኝነታችን ጎጠኝነታችን አረቀን ወደ እግዚአብሔር ተገዝተን ወደ እግዚአብሔር ተመልሰን ልቦናችን መልሰን ይቺን ሀገር በቃ ብሎ እንደ አባቶቻችን በፍቅር አንተ ከዚህ መጣ አንተ ከዚህ መጣ የት ነው ሳንባባል የምንኖርባት ሀገር እንዲያደርግልን የሱ ፈቃዱ ይሁንልን። በኢትዮጵያ ተቋማ ደስ የሚለኛል አምቡላንሶቹ ስትመለከቷቸው የኢትዮጵያ ቀይ መስቀል ነው የሚል ሌላው ይሄ ክልል የሚለው አቆሞ የኢትዮጵያ ቀይ መስቀል እንደሚለው የኢትዮጵያ አየር መንገድ እንደሚለው የኢትዮጵያ መከላከያ እንደሚለው የኢትዮጵያ ፌደራል ፖሊስ እንደሚለው የኢትዮጵያ ንግድ እንደሚለው ይሄን እነዚህ ተቋማቶች በሁሉም የሁሉ ተቋማት ይሄ አይነት ቢሆን ደስ ይለኛል። ኦሮሞን አይወክልም፣ አማራን አይወክልም፣ ትግሬን አይወክልም፣ ከምባታውን አይወክልም። የኢትዮጵያ ቀይ መስቀል በቃ አለቀ። የኢትዮጵያ ንግድ ባንክ አለቀ። የኢትዮጵያ መከላከያ አለቀ። የኢትዮጵያ ፌደራል እንትን አለቀ። የኢትዮጵያ አየር መንገድ አያስደስታቸውም እንዴ? ሁሉም ይሄን ነገር ቢያስብበት።